ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ዓርብ አለ ይዞትስ እንደመጣ ሰዱስ ቢል በቀና ነበረ ወደ ምስጢር ሄዶ ዓርብ አለ። የፍጥረት መካተቻ ሲል ነው። ጌታ ስድስቱን ቀን ሲፈጥር ሰንብቶ በሰባተኛይቱ ቀን በዕለተ ቀዳሚት አልፈጠረምና ወአመሳቢት ዕለት አይረፈ እግዚአብሔር እምኩሉ ግብሩ ዘሐዘ ይግበር እንዲል። አንድም የመና መካተቻ ሲል ነው። ስድስቱን ቀን መናው እየወረደላቸው ሲመገቡ ይሰነብታሉ። በሰባተኛይቱ ቀን በዕለተ ቀዳሚት አይወርድምና የቀዳሚውን ዓርብ ደርበው ይዘው ይገባሉና። አንድም በዚያች ቀን የፊንቆንን እህል ዘርፈው በልተው መናው በፊንቆን ቀርቶባቸዋል። ወበሉ እክለ ፊንቆን ወሀልቀ መና በፊንቆን እንዲል። የብሉዩ ይህ ነው። የአዲሱ ጌታ በዚህ ዓለም 33 ዓመት ከሦስት ወር ለሠራው ሥራ ፍጻሜው ዕለተ ዓርብ ነውና። ወዓርበ ፋሲካሆሙ ለአይሁድ ጊዜ ተሳቱ ሰዓት እንዲል። አንድም ጌታ በዚች ዕለት ሲቀበለው ከዋለው መከራ ስኩ ውስተ መቃብር ሆኖ አርፎባታልና። በዚህም ቀን እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ የብርሃን ጫማ ተጫምታ የብርሃን ድባብ አስይዛ በሰረገላ ብርሃን ተቀምጣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስደርስ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ወፍቁሮ ወልዴ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድ ሰኒ ትለዋለች። ክርክር በዕለተ ሰኑ ያልቋልና ባረክን ይላታል። በረከተ ወልዴ ዋቦ መንፈስ ቅዱስ ይድር በላይሌ ከብላ በያዘችው መስቀለ ብርሃን ተባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በዓርብ ውዳሴ ዘዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቴ የማንስት ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ቀን ቅዱሳት አንስትን አስከትላ መጥታለችና እያየ ያመሰግናታል። ቡርክት አንቴ እማንስት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያጠፋ የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ ድንግል ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ ሰረቀ ለነ እምኔኪ ፀሐየ ጽድቅ ብሎ ይገጥሟል አለ። አምላክን የወለድሽ እመቤታችን ነውር ነቀፋ ልማድ አንስት ሳይኖርብሽ ሳያገኝሽ ፀሐየ ጽድቅ ጌታ ካንቺ ተወለደልን። ወአቅረበነ ታሕተ ክነፊሁ በክንፈ ረድኤቱ አቀረበን አለ። ወውእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ቆቅ ይነቁ ያስተጋብዘ የወለደ እንዲል የቆቅ አውራ ማልዶ ተነስቶ ይጮኋል። ገላግልቱ አባታቸው መስሏቸው ይቀርቡታል። በክንፉ ታቅፏቸው ያረፍዳል። ካፊያው ሲያባራ ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምንና ሔዋንን ማሳቱን መናገር ነው። ገላግልቱ የአዳምና የሔዋን አባታቸው መስሏቸው እንዲቀርቡት በክንፉ ታቅፏቸው እንዲያረፍድ ዲያብሎስም ባልፈጠረው ዓለም ባልገዛው ሰውነት 5500 ዘመን ጣዖት ሲያስመልካቸው ኃጢአት ሲያሰራቸው መኖሩም መናገር ነው። ካፊያው ሲያባራ ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት እንደመበተን አዳምና ሔዋንም ዲያብሎስን ትተው በጌታ ለማመናቸው ምሳሌ። ክንፍ ረዴት፣ ስልጣን፣ መለኮት፣ መስቀል፣ ሐዋርያት
ስመውእቱ ፈጠረነ በጥንተ ተፈጥሮ ፈጥሮናልና በአዲስ ተፈጥሮ አክብሮናልና ሰአሊ ለነ ቅድስ በጥንተ ተፈጥሮ ከፈጠረን በአዲስ ተፈጥሮ ካከበረን ልጅሽ ጽኔት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድርብን። ለኪ ለባህትትኪ ኦ እግዝእትነ ወላዲተ አምላክ አምላክን የወለድሽ እመቤታችን አንቺን ብቻ እመ ብርሃን አንቲ የብርሃን እናቱ አንቺ ነሽና አንቺን ብቻ ናቤኪ በስብሐት ወበውዳሴ በፍጹም ምስጋና እናከብርሻለን እናከብርሻለን እናገንሻለን አለ። ክብርሽን ገናንነትሽን እንናገራለን ሲል ነው። ቡሩክት አንቲ ታብይ ቡሩክት አንቲ ቡሩክት አንቲ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ታብይ ታብይ ሰማይ ከሰማይ ትበልጫለሽ ወተከብር የምል ከምድርም ትበልጫለሽ አንድም ታብይም ሰማይ አንድም ከመላእክት ትበልጫለሽ ወተከብር የምል ከደቂቀ አዳም ትበልጫለሽ አንድም ታብይም ሰማይ ከልዑላኑ ትበልጫለሽ ወተከብር የምል ከትሑታኑም ትበልጫለሽ አለ። በመላእክት በደቂቀ አዳም በልዑላኑ ትሑታኑ በትሑታኑ ልዑላኑ አሉባቸውና ወላይ ለኩሉ ህሊናት ከህሊናት ሁሉ በላይ ነሽ አለ። ህሊና የእሷን ክብር መርምሮ አድንቆ አይፈጽመውምና መኑ ዘይክል ነቢበ እበይኪ ነቢበ እበይኪ ነቢበ እበይኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው? ዋልቦ ዘይመስል ኪያኪ አንቺንስ የሚመስል ማን ነው አለ። አንድም መኑና አልቦ ይወራረሳሉና ብሎ መኑ ዘይክል ነቢበ እበይኪ ክብርሽን ገናንነትሽን መናገር የሚቻለው የለም። ዋልቦ ዘይመስል ኪያኪ አንቺንም የሚመስል የለም አለ። እስመ መኑ ዘይዜኗ እምድሬው እንዲል እስመ አልቦ ዘይዜኗ ሲል ኦ ማርያም መላእክት ያብዩኪ እመቤታችን መላእክት ይመስሉሻል እንዳንል መላእክት አንቺን ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። ወሱራፌል ይሴብሁኪ ሱራፌልም ይመስሉሻል እንዳንል ሱራፌልም አንቺን ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጻ ወሃደረ ውስተ ከርስኪ በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር እሱ ከኦዲ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በአንቺ ማይጸን ስላደረ መፍቀሬ ሰብ አቅረበን ሀቤሁ መፍቀሬ ሰብ ሰው ወዳጅ ሰው የሚወደው አቅረበን ሀቤሁ ወደ እሱ አቀረበን። ዘዚአነ ሞተ ነሳ የእኛን ሞት መከራ ዝቅ ብሎ ተዋርዶ ነስቶ ወእንቲአሁ ሕይወተ ወሃበነ እሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ዘሎቱ ክብር አለ። ከራዲዮን የሚባል ጻዳ ወፍ አለ የሚገኝ በፋርስ በባቢሎን ከነገሥታቱ ቤት ነው። በሀገራቸው ሰው የታመመ እንደሆነ ያለው ከራሱ የሌለው በገንዘቡ ገዝቶ ወስዶ ከሙሙ ፊት ያቆመዋል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆምበታል። የሚድን የሆነ እንደሆነ ቀረብ ብሎ አፉን ካፉ አድርጎ ደዌውን በስንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ ሶስት ሰዓት ወይ ፀሐይ ተመትቶ ወደ ጥልቅ ባሕር ወርዶ ሶስት መዓልት ሶስት ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩ መልጦ ሌላ ጠጉር አብቅሎ ወደ ቀደመ ጽዳዌው ይመለሳል። ምሳሌ ነው። ከራዲዮን የተባለ ጌታ ነው። ጸአዳ እንደሆነ ጌታንም ወልድ ወየ ጸአዳ በመለኮቱ ወቀይ በትሥሕቱ ይለዋልና የማይድንሙም የዲያብሎስ ፊቱን ዙሮ እንዲቆም ዲያብሎስም በትቢት ላይ ትቢት፣ በኃጢአት ላይ ኃጢአት፣ በክደት ላይ ክደት ቢያጸና ጌታ ገጸ ምረቱን መልሶበታልና የሚድንሙም ያዳም ቀረብ ብሎ አፉን ካፉ አድርጎ ደዌውን በስንፋሱ እንደ መቀበል ነጭ የነበረው እንዲጠቁር ጌታም ባሕርይ አዳምን ባሕርይ አድርጎ በአዳም የተፈረደው መከራ ሁሉ ተፈርዶበታልና ወዋ እግዚእነ ውስተ ኩሉ ጸዋተው መከራ እንተባቲ አመከረነ ጸላኢ ነሳ ደዌነ ወጾረ ሕማመነ እንዲል ወደ አየር ወጥቶ ሦስት ሰዓት ወእየ ፀሐይ
እንደ መመታት ጌታም በመለልተ መስቀል ተሰቅሎ 3 ሰዓት ለመቆየቱ ምሳሌ አለ። ከ6 ሰዓት እስከ 9 ሰዓት ወደ ጥልቅ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባህር አድሮ የቀደመ ጠጉሩ መልጦ ሌላ ጠጉር አብቅሎ ወደ ቀደመ ጽዳዌው እንደመመለስ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጾ አንድ ወገን ሆኖ ለመነሳቱ ምሳሌ አለ። ወሃደገ ንዴተ ህላዌ ዘቀዳሚ ዘትካትም ይላል። ተመይጠ ወገባ ሀበስባቲሁ ወክብሩ እንዲል ዘሎቱ ክብር ወስብሃት ክብር የክብር ክብር ያለው ሰአሊ ለነ ቅድስ ክብር የክብር ክብር ካለው ልጅሽ ጽኔት በድንግልና ስርጉት በቅድስና መቤታችን ጸጋውን ክብሩን እንዳይነሳል ለምኝልን አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ቡርክት አንቲ ማርያም ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያጠፋ የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። ኦ ድንግል ወላዲተ አምላክ ምክሆን ለደናግል ምክሆን ለደናግል አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ አለ። ቀድሞ ወንዶች በሴቶች መኩባቸው ነበረ። አንዳች እናንተ ከኛ ተገኝታችኋል እንጂ እኛ ከናንተ ተገይተናልን? እስኪ ከኛ አዳም ሔዋንን እንበለዘር እንዳስገኘ ከናንተም እንበለዘር አስገኙ እያሉ እመቤታችን ጌታን ከወለደች በኋላ ግን ከናንተ አዳም ሔዋንን እንበለዘር ቢያስገኝ ከኛስ እመቤታችን ዳግመ አዳም ኢየሱስ ክርስቶስን ፈጣሪያችን እንበለዘር አስገኝታልን የለምን ብለው የሚመኩባት ሆነዋልና አለ። ወበከመ አውፃ ብእሲ ብእሴተ ዘእንበለ ብእሲት ከማሁ አውፃት ብእሲት ብእሴ ዘእንበለ ብእሲ እስመሃሎ እዳ እምትዝምድ አንስት ወበይንተዝ ኮነት ፈዳይተ እዳሃ ለሔዋን እንዲል አንድም በእናንተ ምክንያት ከገነት ወጣን በእናንተ ምክንያት ሞት መከራ መጣብን እያሉ ርስት ጉልት አያወርሷቸውም ገንዘብ አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወበሴት አህዱ አካል ሙንቱ በክርስቶስ ብሎ እስኪያስተምር ድረስ ጌታ ከመቤታችን ከተወለደ በኋላ ግን በእኛ ምክንያት ከገነት ብትወጡ በመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን? በእኛ ምክንያት ሞት መከራ ቢመጣባችሁ በመቤታችን ምክንያት ድነት ሕይወት አግኝታችሁ የለምን? ብለው የሚመኩባት ሆነዋልና ይህንንም ይዘው እስላሞች አማሌቃውያን እስከ ዛሬ ድረስ ለሴቶች ርስት ጉልት ገንዘብ አያካፍሏቸውም። አንድም በማቴዎስ ወንጌል ያሉ የሐምስ ጠባባት ደናግል መመኪያቸው አንቺ ነሽ አለ። አስመድንግልናቸውን ታሰጣቸው ዘንድ ጌታን ወልዳላቸዋለችና ዘምቅድመ ዓለም ህልው ተሰባ እምኔኪ ብሉየ ማዕል ወፃም ከርስኪ ተሰባ እምኔኪና ወፃም ከርስኪ አንድ ወገን ቅድመ ዓለም የነበረ ብሉየ ማዕል እሱ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አንድም አብላየ ማዕል ይላል። ዘመኑ ሰውን ያስረጀዋል ያሳልፈዋል እንጂ ሰው ዘመኑን አያስረጀውም አያሳልፈውም። እሱ ግን ዘመኑን አሳልፎ አስረጅቶ ይኖራልና ሥጋ ነነሳ የእኛን ሥጋ ነስቶ ወመንፈሶ ቅዱሰ ወሃበነ የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወረሰየነ ሮያነ ምስሌሁ በብዛሂሩቱ በይቅርታው በቸርነቱ ብዛት ከእሱ ጋር እንደሱ አስተካከለን። መተካከልስ የለም ነሲእን ሲያይ እንዲህ አለ እንጂ አንድም በይቅርታው በቸርነቱ ብዛት ሥጋ ነነሳ የእኛን ሥጋ ነስቶ የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወረሰየነ ሮያነ ምስሌው በብዛሂሩቱ በይቅርታው በቸርነቱ ብዛት ከእሱ ጋር እንደሱ አስተካከለን አለ።
እምከመ አረይነ ህማመ ንእሪ ክብረ ምስሌው ወምከመ አረይነ ሞይተ ንእሪ ህይወተ ምስሌው ወምከመ አረይነ ትግስተ ንእሪ ነጊሰ ምስሌሁ እንዲል አንቲ ታብን ብዙታን ከብዙ ሴቶች አንቺ ትበልጫለሽ ለነሳ ጸጋ ወክብረ ክብር የክብረ ክብርን ከተመሉ ከብዙ ሴቶች አንድም ከብዙ ሴቶች አንቺ ትበልጫለሽ አንዲቱማ ከአንዲቱ ብትበልጥ ምን ድንቅ ነው ብሎ ክብር የክብር ክብርን ገንዘብ ካደረጉ ከሃና ከኤልሳቤት አንቺ ትበልጫለሽ ኦ ማርያም ወላዲተ አምላክ ሀገር መንፈሳዊ ትዛደረ ላይሊሃ እግዚአብሔር ልዑል ላይሊኪ ሲል ነው አምላክን የወለድሽ እመቤታችን ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አንቺ ነሽ አለ ንጉሥ በሀገር ከተማ አቅንቶ እንዲኖር በሷም ዘጠኝ ወር ከአምስት ቀን ማህፀኗን እንዳለም አድርጎ በማህፀኗ ኑሯልና ስመ ዘይነብር ዲበ ኪሩቤል ወሱራፌል በራህኪ ሀቀፍኪዮ ለየቀረው ነው ለዘይነብር ሲል ነው በኪሩቤል በሱራፌል አድሮ የሚኖር እሱን በመሃል እጅሽ ያሽዋለ ሕፃናት በተወለዱ ጊዜ በመሃል እጃቸው እንዲይዟቸው እንዲያበጃጇቸው ጌታም ግዕዝ ሕፃናትን አላፋለሰምና አንድም ራቅሉ ሕፅን ነው ብሎ ጌታን በክንድሽ ታቅፈሽ ይዘሽዋልና ወዘይሴሲ ለኩሉ ዘሥጋ በብዛሂሩቱ በብዛሂሩቱ በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ እሱ ሐዘ አጥባተኪ ወጠበ ሐሊበ ጡትሽን ይዞ ሐሊብ ድንግልናሽን ጠባ አንድም በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር እሱ ሐዘ አጥባተኪ ወጠበ ሐሊበ ጡትሽን ይዞ ሐሊብ ድንግልናሽን ጠባ አንድም ለመንፈሳውያን ሥጋውን ደሙን የሚመግብ እሱ ጡትሽን ይዞ ሐሊብ ድንግልናሽን ጠባ ዘውእቱ አምላክነ መድኃኔ ኩሉ ይኸውም የሁሉ መድኃኒት የሚሆን ፈጣሪያችን ነው ይርእየነ እስከ ለዓለም ለዘላለሙ ይጠብቀናል ይጠብቀን ንስግድ ሎቱ ወንሰብሖ የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋና እናመሰግነው ዘንድ አለ ስግደት ሦስት ወገን ነው መጀመሪያ ወነሳ መሬት ወገብሮ ለእጓለማያው እንዲል ካፈር ከትቢያ ከመሬት አንስተህ የፈጠርከኝ ሲል ነው። ሁለተኛ በኃጢአት ብሰነካከል በንስሐ ታድሰኛለህ ሲል ነው። ሦስተኛ በሞት አፈር ትቢያ ብሆን በትንሣኤ ዘጉባኤ ታስነሳኛለህ ሲል ነው። እለሰ ገብሩ ሰናየ ውስተ ትንሣኤ ዘለይሆት እንዲል ስመ ውእቱ ፈጠረነ በጥንተ ተፈጥሮ ፈጥሮናልና በአዲስ ተፈጥሮ አክብሮናልና ሰአሊ ለነ ቅድስ በጥንተ ተፈጥሮ ከፈጠረን በአዲስ ተፈጥሮ ካከበረን ልጅ ጽኒት በድንግልና ስርጉት በቅድስና መቤታችን ጸጋውን ክብሩን እንዳይነሳል ለምኝልን አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን ማርያም ድንግል ሙዳየ እፍረት ነቃ ፈልፈለ ማየ ማርያም ድንግል ሙዳየ እፍረት ድንግል ማርያም የሽቱ ሙዳይ ናት አለ ይቺ የሽቱ ሙዳይ አስቀድመው ካማረ አክርማ ይቀጫታል ይቆርጧታል ይሰበስቧታል ቀለም ያገቧታል ቤት ሰፍተው ማህደር አበጅተው ጢስ ከማይተንበት ትቢያ ከማይበልንበት ቦታ ሰቅለውን ከባክባ አኖሯታል አስቀድመው ካማረ አክርማ እንዲቀጫት እንዲቆርጧት እንዲሰበስቧት እመቤታችንንም ስላሴ ከደጋጉ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ አስገኝተዋታልና ቀለም እንዲያገቧት እመቤታችንም እየቀደም ጸጋ ክብር ይበዛላታልና ይጨመርላታልና ቤት ሰፍተው ማህደራ በጅተው ጢስ ከማይተንበት ትቢያ ከማይመንበት ቦታ ሰቅለው ተንከባክበው እንዲያኖሯት መቤታችንንም መንፈስ ቅዱስ አቀባ እምከርሰ እማ ይላታልና አንድም ይቺ የሽቱ ሙዳይ ሽቱ በውስጥ ሳለ በአፋት ሸታለች። እመቤታችንም ጌታን ጸንሳ ሳለ ትእምር ታምራት ታደርግ ነበረና አንድም ይቺ የሽቱ ሙዳይ ሽቱ በውስጥ ሳለ ሽቱም ከወጣ በኋላ መዓዛው አይለያትም። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ ድንግልናዋ አልተለያትምና አንድም በዚህ በሽቱ ሙዳይ አራቱን ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። ኋላ
ከቤተ ይሁዳ የተወለደ መንግስት የሚገባው ቀኝ ቀኛ ካሉን ተቀብቶ ንጉሰ ነገስት፣ ከቤተ ሌዊ የተወለደ ክህነት የሚገባው ቀኝ ቀኛ ካሉን ተቀብቶ ሊቀ ካህናት ይባል ነበረ። ጌታም ከመቤታችን አራቱን ባህርያተ ስጋ አምስተኛ ባህርየ ነፍስ ነስቶ ክህነትን መንግስትን እንዳሳለፈባቸው ያጠይቃል ይላል። ነቅ እመቤታችን ማህይወት ጌታ አንድም ፈልፈል ጌታ ማህይወት ልጅነት ሀደጉን ይሊተ ነቃ ማህይወት ወከረዩ አዘቅተ ዘይተረከም ማዩ እንዲል አንድም ነቅ ፈልፈል አንድ ወገን እመቤታችን ማህይወት ጌታ ፍሬ ከርሳ አድሃነ ኩሎ ዓለም የማይጸሯ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ አድኗልና ወሰዓረ ምኔነ መርገመ ከኛ መርገመ ሥጋ መርገመ ነፍስን አጠፋልን አለ። አሳፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሰተ ሙስና በውስተ መቃብር እንዲል ወገብረ ሰላመ ማእከሌነ በመስቀሉ በመስቀሉ ኅሩይ ማእከለ እግዚአብሔር ወሰብ ሆኖ ፍቅርን አንድነትን አደረገ። አንድም በመስቀሉ ተሰቅሎ ባፈሰሰው ደሙ ሰውና እግዚአብሔርን ሰውና መላእክትን ሕዝብና ሕዛብን ነፍስና ሥጋን አስታረቀ አለ ከራሱ ጋራ። ወገብረ ሰላመ በደመ መስቀሉ ለዘበ ሰማይ ወለዘበ ምድር ወዘበ ታሕትያ ለምድር እንዲል ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው አለ። ዳግመ ያልተካከለ ዳግመ ነው። ቀድሞ ለወጡበት ኋላ የገቡበትን ዳግም አለ። አንድም የተካከለ ዳግመ ነው። ቀድሞ ለገቡበት ኋላ የገቡበትን ዳግም አለ። በልዩ ትንሣኤው አለ ከነአልዓዛር ትንሣኤ ሲለይ፣ የነአልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በአዲስ ሥጋ ነውና። አንድም የነአልዓዛር ትንሣኤ ሞትን ያስከትላል፣ እሱን ግን እይረክቦ ሞት ከመዝ ዳግም እምዝ ይለዋልና። አንድም የነአልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን አይሻምና። አብ አንስኦ መንፈስ ቅዱስ አንስኦ ወተንሳይኩ በሥልጣነ ባሕቲቲ የሚል አንድ ነው። አንድነታቸውን መናገር ነው። አንድም የነአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን አይጠብቅምና። ወሐይጸረ ዕድሜ ለርእሱ እንዲል ሳሊ ለነ ቅድስ በልዩ ትንሣኤው አዳምን ዳግመኛ ወደ ገነት ከመለሰው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አለ፣ የታመነች ድንግል አለ። ድንግል ድንግል እየተባሉ ሲታሙ መኖር አለና ወላዲተ አምላክ ማእምንት አለ፣ የታመነች አምላክን የወለደች አለ። ርጉም ጥፉ የሚሆን ሰይጣን ያደረበት ሰይጣን የተዋህደው ንስጥሮስ የሚባል ክፉ መናፍቅ ስወኬት ሰመይ ቅድስት ድንግል ዋማነት ሰመይ ዋማነት ሰመይ ወላዲተ ሰብእ ብሏት ነበረና መንፈስ ቅዱስ ያደረበት መንፈስ ቅዱስ የተዋህደው ቅዱስ ኤፍሬም ከዚያ ሲለይ ወላዲተ አምላክ ማእምንት አለ። ሰአሊተ ምሕረት ማእምንት አለ፣ የታመነች የምሕረት አማላጅ አለ። ከዚህ ዓለም ሰው ሲለይ የዚህን ዓለም ሰው አማልደኝ አስታርቀኝ ብለው ቢልኩት እንዲህ ብትለው እንዲህ ይልሃል፣ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። እመቤታችን ግን የእናት ልመና የእናት አማላጅነት ፊት አያስመልስ አንገት አያስቀልስ እንዲሉ እሺ ቢል በውድ እምቢ ቢል በግድ ነውና አለ። ካልማርክልኝ ጡቴን ቆርጬ ልጣለውን ስትለው ምሬ ልሻለሁ ይላታልና። ሳሊ ለነ ኀበ ክርስቶስ ወልድኪ ከልጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን፣ ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። ሳሊ ለነ ቅድስ ኃጢአታችንን ከሚያስተሰርይልን ልጅሽ ይቅር ከሚለን ማለት ነው። ሰሬ እንዳለ አሁን የገባ በግዙ ነው። ሰሬ ይቅር አላደል አንዳንዶች ይህን ቃል እንትን ይሉታል። ኃጢአታችንን ከሚያስተሰርይልን ይቅር ከሚለን ልጅሽ
ጽኒት በድንግልና ሰርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድርብን። ማርያም ድንግል ትጸርህ በቤተ መቅደስ ጸራት ሲል ነው አመ ወፅኦ እስራኤል እምግብፅ ዋመ ይመጽእ ወልደ እጓለ እመሕያው እንዳለው ያለ ነው። እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። አሁን በእመቤታችን ጩኸቱ ኖሮባት አይደለም፣ ጩኸ የተናገሩት ነገር ከሩቅ እንዲሰማ እሷም ይኩነን ያለችው ቃሏ ጽንፍ እስከ ጽንፍ ደርሶ እስከ ዕለተ ምጽአት ድረስ ሲነገር ይኖራልና። ወትብ ሊአምር እግዚአብሔር ከማልቤ ዛምር ባይደ ወይ ምንትኒ ዘንበለ ድምፀ ቃሉ ለመላክ ዛብሰለኒ በክብር ወይ ቤለኒ ሰላም ለኪ ኦ ቅድስት ድንግል ንዕድ ክብርት። እመቤታችን ክብር ላንቺ ሰላምታ ይገባሻል ብሎ አክብሮ አጓዶ ከነገረኝ ከመላኩ ከቅዱስ ገብርኤል ቃል በቀር ምንም ምን ሌላ የማውቀው እንደሌለ እግዚአብሔር ያውቃል ስትል አለ። እመቤታችን የብጻት ልጅ ናት። 3 ዓመት ሲሆናት እናቷ አባቷ ወስደው ለቤተ መቅደስ ሰጧት። ካህናቱ ተሰብስበው የምግቧን ነገር ሲማከሩ መልአኩ ፋኑኤል ረቦ ታየ። ሊቀ ካህናቱ ዘካርያስ ይባላል። ዛሬስ ክብሬን በሰው ፊት ሊገልጽልኝ ነው ብሎ ለመቀበል ቢነሳ ወደ ላይ ወጣበት ራቀበት። ካህናቱ አንዱም አንዱም ለመቀበል ቢነሱ ወደ ላይ ወጣባቸው ራቀባቸው። ከዚህ በኋላ ሐና ምናልባት ጥበብ እግዚአብሔር አይመረመርም፣ ለዚች ብላቴና የወረደ ሀብተ መንፈስ ቅዱስ ይሆናል፣ እስኪ ትተሻት ፈቅ በይ አሏት። ትታት ፈቅ ስትል ድንኩል ድንኩል እያለች እናቷን ስትከተል መልአኩ ፋኑኤል ፈጥኖ ወርዶ በቆመ ብሲ ያህል ምድር አስለቅቆ ከፍ አድርጎ መግቧት አረገ። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አስገቧት። ከቤተ መቅደስ 12 ዓመት ኖራለች። ከቤተ መቅደስ 12 ዓመት ከእናት አባቷ ቤት 3 ዓመት 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይች ብላቴና አቅመ አንስት መጠነ አንስት አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያሳድፍብናል፣ ትውጣልን፣ አይሆንም፣ ጠረጠርናት፣ የምትሻውን ጠይቀህ አድርግላት አሉት ዘካርያስን። እሱም ገብቶ ኦ ወለተ እስራኤል ፎት ፈቅሪ ትንበሪ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባቴ እናቴ አንተ አይደለህምን? ወደ እግዚአብሔር አመልክትልኝ እንጂ አለችው። ዘካርያስ ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቱ የሞተችበትን በትሩን ሰብስበህ ከቤተ መቅደስ አግብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ፣ እሱ ይጠብቃት አለው። ከነገደ ይሁዳ ሚስቱ የሞተችበትን በትር ቢሰበስብ 1985 ሆነ፣ ለ2015 የጎደለው ማለት ነው። ያን ከቤተ መቅደስ አግብቶ ሲጸልይበት ቢያድር ከበትረ ዮሴፍ ኦ ዮሴፍ ወልደ ዳዊት ቀባ ለማርያም ፍህርትከ የሚል ተጽፎ ተቀርጾ ተገኝቶበታል። እጣም ቢጣጣሉ ለሱ ደረሰ። ርግቡም ወርዳ በራሱ ላይ ተቀመጠችበት። እንደ 3 ምስክር ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዚያም ብሉ ለአንተ ደረሰ። ግብር ገብተን ከእግዚአብሔር አግኝተን የሰጠንህን ግብር ገብተን ከእግዚአብሔር አግኝተን እስክንቀበል ድረስ እንካ አትንካ፣ ወስደ ከቤትህ አኑራት አሉት። ወስዶ ከቤቱ አኖራት። ዘመኑ ዘመነ አጸባ የችግር ዘመን ነበረና ንግድ ሂዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው፣ ሊጠይቀው መጣ። ሲጨዋወቱ ቆይተው መጣ ቢሉኝ ልጠይቅ መጣው ሄድኩልህ አለው። ፍቅሬ ጋራ ነውና ሊሸኘው ሲወጣ ይች ብላቴና ጸንሳለች፣ ከአንተ ነው ከሌላ ነው አለው። እኔስ እንኳን የግብር ያህልዮ እንደማላውቅባት አምላክ እስራኤል ያውቃል አለው። እንኪያስ ጸንሳለች፣ ገብተህ ጠይቀ ተረዳው አለው።
በምን አውቀው ቢሉ ፈላስፋ ነውና በፍልስፍና ነው። አይ የመቤታችን ጽንስ በስጋዊ ፍልስፍና አይታወቅም ብሎ መልኳ እንደ እግረ ፀሐይ ሲያሸበርቅ አይቶ ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወመኑ አስፈጠኪ ወምነመኑ ጸነትኪ አላት። መንፈስ ቅዱስ አለችው። መንፈስ ቅዱስ ያለችው ለጊዜው ቢጸነው ቢረቀው ከደጃቸው ወድቆ የሚኖር ደረቅ ግንድ ነበረ። ያንን አለምለማ አበባ አፍርታ አሳይተዋለች። በዚያው ስለይ አሳትን አንህብትን በባህሪያቸው እንዲዋለዱ እንዲራቡ እንዲበዙ የሚያደርግ እጽዋትን በባህሪያቸው እንዲለመልሙ እንዲያብቡ እንዲያፈሩ የሚያደርግ አምላክ እኔንስ በኅቱም ድንግልና ጸንሸ በኅቱም ድንግልና በወል እንድወልደው ቢያደርግ ይሳነዋል ብለህ ነውን? ብላ አስረድተዋለች። ከዚህ በኋላ አይሁድ ለበዓል የሚወጡበት ጊዜ ደረሰ። ትቻትም በወጣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ይዣትም በወጣ ይዣትም በሄድ ሴሰነች ብለው በሳት አቀጥለው በድንጋይ ወግረው ይገርሉብኛል ብሎ ሲያወጣ ሲያወርድ መልአኩ መጥቶ አይዞህ አትፍራ ይዛት ውጣ ይዛት ሂድ አለው። ወርቅ ወስ ወሴፍ ተቆኑ ወስተጽኑ ማግደልና ይላል። ይሄን ሲያወጣ ሲያወርድ መልአኩ መጥቶ አይዞህ አትፍራ ይዛት ውጣ ይዛት ሂድ አለው። ይሁን አልቀረም ሲሰነች ብለው ማይዘለፋ ተጠጣልን አሉ። ለአዲስ ሰባት ክብር መስጋና ይግባትና ወአብርሃ ገጻ ምስቢተ እድ እምብርሃነ ፀሐይ ዘወርሃኔ ሳን እንዲል ፊቷ ከሚያዝያ ፀሐይ ይልቅ ሰባት እጅ አብርቷል። ከዚህ በኋላ ከዚያ የነበሩ አይሁድ ይችን ብላቴና ያለ ዕዳዋ ያለ አበሳዋ አምተናታል ብለው ስለ ጮኹ የእነሱን ጩኸት ለእሷ ሰጥቶ ጸራት አለ። አንድም ዛሬ ካህናት ዕለት ዕለት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍርኪ ለተቃርቦ አላ ከመይቀብኪ ንጹሐ እያሉ የሚያመሰግኗት ስለሆነ የእነሱን ጩኸት ለእሷ ሰጥቶ ጸራት አለ። ጾርኪ ዘይጸወር የማይቻለውን ቻልሽ፣ አግመርኪ ዘይትገምር የማይወሰነውን ወሰንሽ አለ። ዋልቦ ዘያገምሮ ምንትኒ ምንም ምን የሚወስነው የሌለው ይበዝ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር ምልዕተ ጸጋ ምልዕተ ክብር እመቤታችን ወይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ተገኝተሽ የምትመሰገኙ ምስጋና ፍጹም ነው፣ ገናና ነው። ስመ ኮንኪ አንቲ ማይደረ ቃለ አብ የአብ የአካላዊ ቃል ማደሪያውን ነሻልና አንቲ ውእቱ መንጦላ የተስፍት እንተ ታስተጋብኦሙ ለመሐይምናን ሕዝበ ክርስቲያን ምእመናንን ሰብስባ የያዘቻቸው ጴጥሮስ በናይሰ ኢዮጴ ያያት ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። ጴጥሮስ በስሞን ሰፋዬ አሳይን ቤት ተቀምጦ ሳለ ወረበ ጴጥሮስ ወፈቀደ ይምሳ ይላል። ተርቦ ሊበላ ወዶ ሳለ ተኛ። ምን ነው ቢርበው ይበላል እንጂ ይተኛልን ቢሉ የአሕዛብ ምግብ ተጸይፎት አንድም ምግቡን እስኪያዘጋጁለት ድረስ ተደሞ መጣበት። ራእይ ያያል። ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አይዋፍ የተሳሉባት ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ መልአኩ ወደሪያው እየጠቀሰ እያመለከተ ተንስ ጴጥሮስ ህርድ ወበላ ሲለው እሱም አንሰ ሐሰ ሊተ ግሙራ ኤቦዋ ርኩስ ውስተ አፉየ ወይ በላይኩ ዘይኮነ ንጹሐ ሲለው መልአኩም እግዚአብሔር አስተናጻ አንተኑ ታሰራኩስ ሲለው ይህን ሦስት ጊዜ መላልሶ ነግሮት ተጠቅሎ ተመልሶ ወደ ሰማይ ሲያርግ አይቷል። ነባቡ የሴትና የወንድ ይመስላል፣ ግን ጽሑፉ እንደዚህ ነው። ይኸውም ምሳሌ ነው። ስዕለ እንስሳ የምእመናን እስራኤል፣ ስዕለ አሕዛብ የምእመናን አራዊት፣ ስዕለ አይዋፍ የነቢያት የካህናት ምሳሌ፣
ላይዋፍ ዘር መከር እንደሌላቸው ነቢያት ካህናትም ዘር መከር የላቸውምና አስራቱን በኩራቱን ቀዳሚያቱን ተቀብለው ይኖራሉና። ሰፊ መጋረጃ የወንጌል በአራቱ ማዕዘን መያዟ ወንጌል በአራቱ ማዕዘን ለመሰበኳ ለመነገሯ ምሳሌ፣ አንድም አራት ክፍሉ ሆና ለመጻፏ ምሳሌ። መላኩ ወደሪያው እየጠቀሰ ተንስ ጴጥሮስ ህርድ ወብላ ማለቱ ቆርኔሌዎስን አትጸፈው ሄደህ አጥምቀው ሲለው ነው። እሱም አንሰ ሐሰ ሊተ ግሙራ ኤዋ ርኩስታ ሁዬ ወኤበላይ ኩዘይኮነ ንጹሃ ማለቱ ከዚህ ቀደም ግዙራን አይሁድን እንጂ ኢግዙራን አሕዛብን አላጠመቅኩም ሲለው ነው። መልአኩም ዘእግዚአብሔር አስተናጻ አንተኑ ታስተራቁስ ማለቱ አሕዛብንም እንጂ እግዚአብሔር ለልጅነት ለሃይማኖት መርጧቸዋልና ቆርኔሌዎስን አትጸፈው አጥምቀው ሲለው ነው። ሶስት ጊዜ መላልሶ መናገሩ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ፣ ይህን ሶስት ጊዜ መላልሶ ነግሮት ተመልሶ ተጠቅሎ ወደ ሰማይ ሲያርግ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። አንድም ጴጥሮስ ያያት ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አይዋፍ ትርጓሜው እንዳለፈው ነው፣ አይለወጥም። በአራቱ ማዕዘን መያዟ እመቤታችንን የተማረ ከሆነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና። መልአኩ ወደሪያው እየጠቀሰ ተንስ ጴጥሮስ ህርድ ወብላ ማለቱ እመ አምላክ ወላዲተ አምላክ ብለህ አስተምር ሲለው ነው። መልአኩም አንሰ ሐሰ ሊተ ግሙራ ኤቦዋ ርጉስ ታፎይ ወኤበላይኩ ዘይኮነ ንጹሃ ማለቱ ከዚህ ቀደም በፈጣሪ ስም እንጂ በፍጡር ስም አላስተማርኩም ሲለው ነው። መልአኩም ዘእግዚአብሔር አስተናጽሐ አንተኑ ታስተራኩስ ማለቱ እመቤታችንንም እንጂ እግዚአብሔር ለእናትነት ለባለሟልነት መርጧታልና እመ አምላክ ወላዲተ አምላክ ብለህ አስተምር ሲለው ነው። ሶስት ጊዜ መላልሶ መናገሩ የሶስቱ ንጽህናዋ የሶስቱ ማዕረጋት ምሳሌ፣ እመቤታችን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ሕሊና ፍጽምት ናትና። ይህን ሶስት ጊዜ መላልሶ ነግሮት ወደ ሰማይ ተጠቅሎ ተመልሶ ሲያርግ ማየቱ በእመቤታችን ቃል ኪዳን ያመኑ ምዕመናን ገነት መንግሥተ ሰማያት አንድ ወገኑ ነው፣ ገነት መንግሥተ ሰማያት ለመግባታቸው ምሳሌ። ወትም የህሮሙ ሰጊደ ለስሉስ ማህያዊ ለስላሴ አንድነትን ሶስትነትን የምታስተምርላቸው ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። የስላሴ አንድነት ሶስትነት በጎላ በተረዳ የታወቀ ጌታ ከመቤታችን ሰው ከሆነ ወዲህ ነውና አለ። ወአልቦ ዘአይመሮሙ ለስሉስ ቅዱስ ዘእንበለ ምድረ ተሰገወ ወልድ ዋሂድ ውስተ ከርሳ ለቅድስት ድንግል እንዲል። አንድም ለስላሴ ሰጊድን የምታስተምርላቸው ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። የቀድሞ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው፣ አንድ ገጽ አንድ አካል ብለን እናምናለን ሲሉ፣ እኛ ግን ደጃፋችን ሶስት መጋረጃችን አንድ ነውና በአካል በስም በግብር ሶስት በባህሪ በሉና በስልጣን አንድ ብለን እናምናለን ስንል አንቲ ውእቱ ዘጾርኪ አምደ እሳት ዘርየ ሙሴ ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጻ ወሃደረ ውስተ ከርስኪ ጥሩ ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም አምደ እሳት ያልኩት ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀንሽ ያደረው ያ በአካላዊ ቃል ኢየሱስ ክርስቶስ ነው። ኮንኪ ታቦቶ ለፈጣሪ ሰማያት ወምድር ሰማዩን ምድሩን ለፈጠረ ለሱ ማደሪያውን ሆንሽ። ጾርኪዮ በከርስኪ ተሳተ አውራሃ ኮንኪ ታቦቶም ብየብል ወታቦት ለንጉሥ እንዳለው ያለ ያይደለ
ዘጠኝ ወር ከአምስት ቀን በማኅፀንሽ ወሰንሽው። አንቲ ማእምንት ለዘያ ገምርዎ ሰማያት ወምድር። ሰማያት ወምድር፣ ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ። ኮንኪ ተንከተመ ለእርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ አለ። በዚች በመሰላል የላይ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የላይ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው፣ የታች ወደ ላይ እንዲወጣባት እኛ ከሥላሴ ልጅነትን ለማግኘታችን ምክንያት እሷ ናትና። አንድም የላይ ወደ ታች እንዲወርድባት የታች ወደ ላይ እንዲወጣባት የቃል እርደት የሥጋ እርገት ምክንያት እሷ ናትና። ብርሃንኪ የአቢም ብርሃነ ፀሐይ፣ ብርሃን ልጅሽ ከፀሐይ ብርሃን ይበልጣል አለ። ይህማ ምን ተጠርጥሮ ይህን ሰውን በደገኛው ኮከብ ብሩ ብሎ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ደርሳ ትመሰገናለችና። አንቲ ውእቱ ምስራቅ ዘወፃ ምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወበሐሴት። ጽኑዓን እስኪል ነው ቅዱሳን ሰብአ ሰገል በፍጹም ደስታ ደስ ብሏቸው ብሩህ ኮከብ ሲወጣባት ያዩሽ ምስራቅ አንቺ ነሽ አለ። ወርኢኩ ረሲአነ እንዜ ወረዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ደስታ ደስ ብሏቸው ብሩህ ኮከብ ሲወጣባት ያዩሽ ምስራቅ አንቺ ነሽ። አንድም እነ በለዓም እነ ዠረድሽት ብሩህ ኮከብ ሲወጣባት ያዩሽ ምስራቅ አንቺ ነሽ አለ። አሁን የተመቸ በለዓም ኮከብ ይሰርቅ እምያዕቆብ ወይአትት ኃጢአተ እምእስራኤል ብሎ ተናግሯልና። ዘፈታ ላይለ ሔዋን ትለድ በጻይር ወህማም፣ በህማም ለዲ ወወሊደኪ ይኩን ምግባኢኪ ሀበ ምትኪ ወውቱ ይቅንኪ ብሎ በሔዋን የፈረደባት። አንድም በጻይር በጋር በጭንቅ በምጥ ትወልድ ዘንድ በህማም ለዲ ወወሊደኪ ይኩን ምግባኢኪ ሀበ ምትኪ ብሎ በሔዋን የፈረደባት። አንቲሰ ማርያም ሰማይኪ ዘይብል ተፈስሂ ኦ ምልዕተ ጸጋ። አንድም ሔዋን ምን ሰማች ትለኝ እንደሆነ በህማም ለዲ ወሊደኪ ይኩን ምግባኢኪ ሀበ ምትኪ የሚል ድምፅን ሰማች። አንቲሰ ማርያም ሰማይኪ ዘይብል ተፈስሂ ኦ ምልዕተ ጸጋ። እመቤታችን አንቺ ግን ተፈስሂ ኦ ምልዕተ ጸጋ፣ ተፈስሂ ኦምሊ ተጸጋ የሚል ድምፅን ሰማሽ። አንድም ሔዋን ምን ሰማች ትለኝ እንደሆነ በማም ለዲ ወወሊደኪ ይኩን ምግባኢኪ ሀበ ምትኪ የሚል ድምፅን ሰምታ ወለደት ቃየልሃ ዘውቱ ምክንያተ ሞት እንዲል ምክንያተ ሞት የሚሆን ቃየልን ወለደች። አንቲሰ ማርያም ሰማይኪ ዘይል ተፈሲ ኦምሊ ተጸጋ። እመቤታችን አንቺ ግን ምልዕተ ጸጋ ምልዕተ ክብር ሆይ ተፈሲሂ ደስ ይበልሽ የሚል ድምፅን ሰምተሽ ወለድኪ ለነ ንጉሰ እግዚአ ኩሉ ፍጥረት፣ የፍጥረቱ ሁሉ ጌታ የሚሆን ንጉሥ ክርስቶስን ወለድሽልን። መጻ ዋድሃነነ፣ ዘመጻ ሲል ነው ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ያዳነን። መሐሪ ውእቱ ወመፍቀሬ ሰብ፣ ይቅርባይ ነውና ሰው ወዳጅ ሰው የሚወደው። ወበእንተዝ ንወየድሰኪ ንወየድሰኪ በከመ ገብርኤል መልአክ እንዘንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ተፈስሂ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። መልአኩ ገብርኤል ተፈስሂ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማርያም ብለን እናመሰግንሻለን። አንድም መልአኩ ገብርኤል ቡርክት አንቲ ማርያም ብሎ እንዳመሰገነሽ እኛም ተፈስሂ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን። ሰአሊ ለነ ቅድስ፣ እንዲህ ካለ ልጅ ጽኒት በድንግልና ሰርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽት ጽኒት ክብርት ልዩ ሲል ነው። ንጽት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ካሊው አይነጹም።
እሷ ግን ከነቢብ ከገቢር ካልዮ ንጽሕት ናትና ወይ ረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ ማርያም እሰ ተሐቱ እምትካት ሰከርሱ ለአዳም ከመባሕሪ ጸዓዳ እንዲላት ጽኒትም አለ ሌሎች ሴቶች ለጊዜው ቢጸኑ ኋላ ግን ተፈቶ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድረ ወሊድ ጽኒት ናትና ክብርትም አለ ሌሎች ሴቶች ብናከብራቸው ነቢያትን ሐዋርያትን ጻድቃን ሰማዕታትን ሊቃነ ጳጳሳትን ጳጳሳትን ነገሥታትን መምህራንን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲት አምላክ ብለን ነውና ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከመቤታችን በቀር ሌላ ሴት የለችምና ትገኝምና አይኑ አለው ያሉ እንደሆነ አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደሪብን ማለት ነው። አልፋው ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከበቁ በኋላ እንኳን በሷ በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስመረን ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘሐሰሱ ባቲ ስለቶሙ እንዲል ይህን ሲጨርስ በያዘችው መስቀል ብርሃን ባርከው ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ምስሌ